ሰላም ጠና ይስጥልኝ የተወደዳችሁ አድማጭ ተመልካቾቻችን እንደምን ቆያችሁ አዳዲስ መረጃዎችን ይዘንላችሁ መጥተናል በዚህ ሰዓት የመረጃ ግዚያችን ከመታደምጧቸው መረጃዎች መካከል የኢትዮጵያ መንግስትና የትግራይ ህዋት የሚደራደሩበት ጊዜና ቦታ ታወቀ ይሽን በተመለከተ አንድ ዓለም አቀፍ ሚዲያ ያወጣው ዘገባ አለ መረጃውን በዘገባችን በዝርዝር የምናስደምጣችሁ ይሆናል ውድ ቤተሰቦቻችን በመረጃ ግዚያችን ሌሎች በርካታ አጫጭር መረጃዎችንም ወደናንተ የምናደርስ ይሆናል እስከ መረጃችን ፍጻሜ አብራችሁን እንድትቆዩ ያክብሩት ግብዣዬ ነው ቀድሚያ ካደረግነው መረጃ ስንጀምር የፌደራል መንግስትና ህዋት የሚደራደሩበት ጊዜና ቦታ ታወቀ። ያለፉትን 19 ወራት በጦርነት ውስጥ የቆዩት የፌደራል መንግስትና ህዋት የሚደራደሩበት ጊዜና ቦታ ታውቋል። የፈረንሳዩ ሎምንድ በድረገጹ እንደዘገበው የፌደራል መንግስትና ህዋት ባለስልጣናት በተያዘው የፍረንጆቹ ሰኔ ወር መጨረሻ በታንዛኒያ አራሹ የሰላም ድርድር ያደርጋሉ ብሏል። በጉዳዩ ላይ የፌደራል መንግስትም ሆነ የህዋት ባለስልጣናት በይፋ ያሉት ነገር የለም። ባለፈው አመት ጥቅምት ወር መጨረሻ የሰመንዝን መምታትን ተከትሎ የተነሳው ጦርነት የፌደራሉ መንግስት ለሰቦርዳታ ያደረገውን ተኩስ አቁሞ የህዋት ሰዎች ተቀብለው ጦርነቱን በቅርብ ጊዜያት ጋብ ማለቱ ይታወቃል። ጋዜጣው የአፍሪካና ምዕራባውያን አገራት ዲፕሎማቶች የሁለቱ ወገኖች ድርድር ከሰኔ ወር ማለቂያ በፊት ሊጀመር እንደሚችልም ነግሮኛል ብሏል። ምዕራባውያን ዲፕሎማቶች ህዋት የአማራ ክልል ልዩ ኃይሎች በሚቆጣጠሩበት ወልቃይት ግዛት ላይ ያለውን ይገባኛል ጥያቄ ቀስ በቀስ እየተው እንደሆነም ጥቆማ መስጠታቸውን ዘገባው ጨምሯል። ከመጋረጃው ጀርባ በሚደረገው ድርድር ከሁለቱ ወገኖች ከእያንዳንዳቸው 5 አባላት ያሏቸው ተደራዳሪዎች ሊሳተፉ እንደሚችልም ዘገባው ጠቅሶ ዘግቧል። በሌላ መረጃ ኢትዮጵያ በታላቁ ዳሴ ግድብ ዙሪያ የሚደረገውን ድርድር ለመቀጠል ፍላጎት እንዳላት ተገለጸ። ኢትዮጵያ በታላቁ ዳሴ ግድብ ዙሪያ ከግብጽና ሱዳን ጋር የሚደረገውን ድርድር ለመቀጠል ፍላጎት እንዳላት ተነግሯል። በአሜሪካ የኢትዮጵያ አምባሳደር የሆኑትና የቀድሞ የግድቡ ተደራዳሪ አምባሳደር ስለሺ በቀለ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር ጋር ባደረጉት ውይይት አገራቸው ፍላጎት እንዳላትም ተናግሯል። የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲ አርብ ዕለት በሰጡት መግለጫ አምባሳደር ስለሺ ጠቅሰው እንደተናገሩት ኢትዮጵያ በታላቁ የኢትዮጵያ ዳሴ ግድብ ላይ በአፍሪካ ህብረት የሚመራው የሶስትዮሽ ድርድር እንደገና ለመቀጠል ፍላጎት እንዳላትም ተናግሯል። ከዚህ ቀደም በኢትዮጵያ በግብጽና በሱዳን መካከል የተካሄደው በርካታ ድርድሮች ሳይሳኩ መቅረታቸውም ይታወሳል። ይህም የግድቡን በፍጥነት መሙላት ከአባይ ወንዝ ልታገኝ የምትችለውን የውሃ ድርሻ ይቀንሳል ብላ የምታምነው ግብጽ ወደፊት ሊፈጠሩ የሚችሉ አለመግባባቶችን ለመቅረፍ አስገዳጅ ስምምነት ቀድሞ እንዲፈጸም በመፈለጓ ነው ተብሏል። አምባሳደር ዲና ሙፍቲ ለጋዜጠኞች በሰጡት መግለጫ ሶስተኛው የግድቡ ሙለት ዘንድሮ በተያዘለት መርሃ ግብር እንደሚከናወን በመግለጽ የግድቡ ግንባታ ከተጀመረ ጊዜ ጀምሮ የሶስትዮሽ ውይይት እንደሚቀጥልም ሲናገሩ ቆይቷል። በቆሻሻ ማቃጠያ ውስጥ የነበረ ከባድ መሳሪያ ተተኳሽ ፈንድቶ በተማሪዎች ላይ ጉዳት አደረሰ። በደሴ ከተማ አራዳ ክፍለ ከተማ ስልካምባ ትምህርት ቤት በተለምዶ ሚካኤል ጀርባ የተባለ በሚጠራው አከባቢ በነበረ የቆሻሻ ማቃጠያ ቦታ ከቆሻሻ ማቃጠያው የወዳደቁ የቆራሊ ዕቃዎችን እየሰበሰቡ የነበሩ 3 የ7ኛ ክፍል ተማሪዎች የከባድ መሳሪያ ተተኳሽ ፈንድቶ በሶስቱም ላይ ጉዳት አድርሷል። ጉዳቱ የደረሰባቸው ተማሪዎች በአሁኑ ሰዓት የሕክምና አገልግሎት ላይ እንደሚገኙም ተገልጿል። የከተማው ማህበረሰብ አከባቢውን በሚገባ በመፈተሽ የተለየ ነገር ካገኘ በአቅራቢያ ለሚገኘው የጸጥታ ኃይል ጥቆማ በመስጠት አስፈላጊውን ትብብር እንዲያደርግም የከተማ አስተዳደሩ ጥሪ አቅርቧል። በኢድ አልፈጥር በዓል የጭስ ቦምብ በማፈንዳት በቁጥጥር ስር የዋለው የፖሊስ አባል ምርመራ ተጠናቆ እንዲቀርብ የ10 ቀናት ቀጠሮ ተሰጠ። የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት
ሚያዝያ 23 ቀን 2014 በአዲስ አበባ ከተማ በተከበረው የኢድ አልፈጥር በዓል ላይ የጪስ ቦምብ በማፈንዳት ወንጀል በተጠረጠረው ኮንስታብል አምቡላ ኡቴ ምርመራ ተጠናቆ እንዲቀርብ የ10 ቀን ቀጠሮ ሰጥቷል። የፌደራል ፖሊስ ወንጀል መከላከል አድማ ብተና ዘርፍ አባል የሆነው ኮንስታብል አምቡላ ኡቴ በቁጥጥር ስር ከዋለ አንስቶ ለአራተኛ ጊዜ ትላንት ሰኔ 3 ቀን ፍርድ ቤት ቀርቦ ጉዳዩ ታይቷል። በትላንትናው ችሎት መርማሪ ፖሊስ ከዚህ ቀደም በነበረው ቀጠሮ በተሰጠው የ10 ቀናት የምርመራ ጊዜ የሰራውን ማቅርቧል። በዚሁም በአዲስ አበባ በመስቀል አደባባይ አካባቢ በኢድ አልፈጥር በዓል በተሰበሰቡ ሰዎች መካከል ከፈነዳው አስለቃሽ ጪስ ቦምብ ጋር ተያይዞ የሁለት ምስክር ቃል መቀበሉን መርማሪው ለጊዜ ቀጠሮ ችሎቱ አስረድቷል። በተጨማሪም የተጠርጣሪው እጅ ላይ የነበረ የግል ስልክ ምርመራ እንዲደረግ ለብሔራዊ መረጃ ደህንነት ቢሮ ልኮ ውጤት እየተጠባበቀ መሆኑን የጠቀሰው ፖሊስ ቀሪ አንድ ሰው የምስክርነት ቃል የመቀበል ስራ እንደሚቀረው በማብራራት የቴክኒክ ምርመራ ውጤት ለማምጣትና ቀሪ ማስረጃ ለመሰብሰብ የ14 ቀናት ጊዜ እንዲሰጠውም ጠይቋል። ተጠርጣሪው ኮንስታብል አምቡላ በአንጻሩ እስካሁን ለምርመራ ተብሎ የተሰጠው ጊዜ በቂ መሆኑን በመጥቀስ ምንም ወንጀል ባልሰራውበት ሁኔታ መታሰር አግባብ አይደለም ሲል ዋስትና እንዲፈቀድለትም ለፍርድ ቤቱ ጠይቋል። ፍርድ ቤቱም የተጀመረው ምርመራ ተጠናቆ እንዲቀርብ ለፖሊስ 10 ቀን ተጨማሪ ቀናትን ፈቅዷል መባሉን የችሎት ጉዳይ ጋዜጠኛዋ ታሪክ አዱኛ ዘግባለች። በአፋር ክልል በጦርነትና በተፈጥሯዊ አደጋዎች ምክንያት ከ1.3 ሚሊዮን በላይ ህዝብ ለምግብ እጥረት መጋለጡ ተገለጸ። የአፋር ክልል አደጋ መከላከልና ምግብ ዋስትና ጽህፈት ቤት ኃላፊ መሐመድ ሁሴን ለቢቢሲ እንደተናገሩት በክልሉ የተከሰተው ድርቅ፣ ጎርፍና ጦርነት ከ1.3 ሚሊዮን በላይ ህዝብ ለከፋ የምግብ እጥረት ተጋልጧልም ብለዋል። ሰኔ 2 ቀን 2014 ዓ.ም ድንበር የለሽ ሐኪሞች ቡድን በአፋር ክልል እየጨመረ የመጣውን የምግብ ቀውስ ስጋት ሆኖብኛል ስል መግለጫ አውጥቶ ነበር። ድንበር የለሽ ሐኪሞች ቡድን በመግለጫው በመቶ ሺዎች የሚቆጠሩ ነዋሪዎች መሰረታዊ የሚባሉ የጤና ማዕከላት እንዲሁም ንጹህ የመጠጥ ውሃ በማያገኙበት ሁኔታ እየኖሩ እንደሆነ፣ በርካታ ህጻናት በከፋ የምግብ እጥረት ህይወታቸውን እያጡ እንደሆነም ተናግረዋል። ምንም እንኳን አቶ መሐመድ በምግብ እጥረት ህይወታቸው ያለፈ ህጻናት ስለመኖራቸው መረጃ የለኝም ብሉም የምግብ እርዳታ ከሚያስፈልጋቸው ከ1.3 ሚሊዮን ህዝብ መካከል ከመንግስትና ከዓለም ምግብ ፕሮግራም የምግብ እርዳታ እየደረሰ ያለው 900 ሺህ ለሚሆኑ ዜጎች ብቻ መሆኑንም ተናግረዋል። የተወደዳችሁ አድማጭ ተመልካቾቻችን ለሰዓቱ ያዘጋጀንላችሁ አጫጭር መረጃዎች እስካሁን ይመስላሉ። እስከ መረጃችን ፍጻሜ አብራችሁን ስለቆያችሁ ከልብ እጅግ አድርገን እናመሰግናለን። በሌላ መረጃ እስክንገናኝ መልካም ቆይታ፣ ቸር ያሰማን።